ሌላው ኢትዮጵያውያን እንኳን ለ2014 ዋዜማ በሰላም አደረሳችሁ አደረሰን እንላለን ሰላም ጠናስጥልን የተወደዳችሁ ተመልካቾቻችን ከአዲስ አበባ ኢሳት ዋናው ስቱዲዮችን የሰአቱን ዜናዎች እነሆ እመቤት አክሊሉ ነኝ እስከ ፍጻሜው ድረስ አብራችሁን ቆዩ ዛሬ ጳጉሜ አራት ቀን 2013 ዓ.ም የጀግንነት ቀን ሆኖ ታስቦ እየዋለ ይገኛል ጀግንነት የታጋይነት የጽናትና የአሸናፊነት ውጤት ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ እለቱን ምክንያት በማድረግ ባስተላለፉት መልእክት ገልጸዋል ጠቅላይ ሚኒስትሩ በማህበራዊ ትስር ገጻቸው ላይ ባሰፈሩት መልእክት ጀግንነት መልከ ብዙ ነው ብለዋል በዚህም የጦር የግብርና የሳይንስ የንግድ የእውቀት የኪነ ጥበብ የመንግስት ስራ የአገልግሎት ሰጪ ወዘተ ጀግ ሰራተኞች መኖራቸውንም አንስተዋል በአማራ ክልል ሰሜን ጎንደር ዞን ዳባት ወረዳ ጭና ቀበሌ ላይ በአሸባሪው ህወት የደረሰውን ጭፍጨፋ በተመለከተ ምርመራ እየተካሄደ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ በአካባቢው የተረፉ ነዋሪዎች እየተገኙ ያሉት የጅምላ መቃብሮች ንጹሐን ዜጎች ስለመገደላቸው ሪፖርት ማድረጋቸውን የገለጸው ኮሚሽኑ ቁጥሩንና ማንነታቸውን ግን የማጣራት ስራ እየተሰራ መሆኑን ተናግረዋል በአካባቢው የአሸባሪው ህወሀት ታጣቂዎች ሲቀርቡ ለቀው መውጣት የማይችሉ ንጹሐን ዜጎች ምግብ ለቡድኑ የሚያቀርቡ ከሆነ ምንም ችግር እንደማይገጥማቸው በቡድኑ እንደተነገራቸው ለማወቅ መቻሉን ኮሚሽኑ ገልጿል የአካባቢው ነዋሪዎችና የመንግስት የስራ ኃላፊዎች ግን በአካባቢው የመከላከያ ሰራዊት እየቀረበ መሆኑን ያወቁ የአሸባሪው ቡድኑ ታጣቂዎች ንጹሐኑን መግደላቸውን ተናግረዋል ሲል ኮሚሽኑ አስታውቋል ጉዳዩን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን የመርማሪ ቡድን ወደ ዳባትና ሌሎች አካባቢዎች መላኩንም ገልጸዋል በአዋሽ አርባ ውጊያ ቴክኒክ ትምህርት ቤት መሰረታዊ ውትድርና የሰለጠናቸውን ወታደሮችን አስመረቀ ተመራቂ ወታደሮች በቆይታቸው አስተማማኝ ወታደራዊ ስልጠና ማግኘታቸውን ተናግረዋል በዚህም ኢትዮጵያን ለማፍረስ የሚሰሩ የውጭ ኃይሎችንና የውስጥ ካህዲዎችን ለመመከት ዝግጁንን ሲሉ አረጋግጠዋል ኢትዮጵያን አፈርሳ አለው ብሎ የተነሳው አሸባሪው የህወት ቡድን እስከ ወዲያኛው እንደ መስሰዋለን ብለዋል በምረቃ ስነስርቱ ላይ የምድር ኃይል ምክትል አዛዥ የሰው ሀብት ልማት ሜጀር ። ሜጀር ጀነራል እንዳልካቸው ወልደ ኪዳንን ጨምሮ ሌሎች ከፍተኛ የጦር መኮንኖች እንዲሁም ከፍተኛ የመንግስት የስራ ኃላፊዎች መገኘታቸውን ኢዚያ ዘግቧል የሰላም ሚኒስትሯ ወይዘሮ ሙፈሪያት ከሜል ከአለም የምግብ ፕሮግራም ዋና ጸሀፊ ልዩ መልእክተኛ ራሚሮ ሎፔዝ ዳሲልቫ ጋር ተወያዩ ሁለቱ ኃላፊዎች በሰሜኑ የኢትዮጵያ ክፍል በመንግስትና የሰብዊ አጋሮች እየተከናወነ ባለው የሰብአዊ እርዳታ አቅርቦትና ስርጭት ላይ ውይይት ማድረጋቸው ተገልጿል በአማራና አፋር ክልሎች የተጀመረውን የሰብአዊ እርዳታ የማዳረስ ጥረት የማስፋትና የማፋጠን አስፈላጊነትና ክንውኖች ላይ መምከራቸውን የስራ ሚኒስትሯ ወይዘሮ ሙፈሪያት ከሚል በማህበራዊ ትስር ገጻቸው አስፍረዋል በውይይታቸውም የሰብአዊ እርዳታ አቅርቦቱን እንቅስቃሴ ለማፋጠን በቅርቡ በተወሰዱ የማሻሻያ እርምጃዎች ልዩ መልእክተኛው መደሰታቸውና የተሻለ አፈጻጸም መኖሩን ገልጸዋል ነው የተባለው ያጋጠሙ ተግዳሮቶችን በመለየት የመፍትሄ ሀሳብ መለዋወጣቸውንም ወይዘሮ ሙፈሪያት ከሚል ገልጸዋል የመልካም ቀንን ምክንያት በማድረግ በአቃቂ ቃልቲና በንፋስ ስልክ ላፍቶ ክፍለ ከተማ ድጋፍ ለሚሹ ልዩ ልዩ የህብረተሰብ ክፍሎች በትላንትና ዕለት የበዓል ስጦታ ተደረገላቸው በአቃቂ ቃሊቲ ክፍለ ከተማ ረዳት የሚሹና ለውስብስብ የጤና ክል የተጋለጡ ዜጎች በኮሚቴ ተለይተው የ13 ቤቶች የቁልፍ ርክክብ ተከናውኗል የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ፈትያ መሐመድ በአሉን ምክንያት በማድረግ ያለንን የቤት ሀብት በፍትዊነት የበዓል ስጦታ አድርገን ሰተናቸዋል ብለዋል እንግዲህ ዛሬ የመልካም ቀንን ምክንያት በማድረግ ክፍለ ከተማችን ላይ በተለያየ ጊዜ ቢሮዋችንም እየመጣችሁ እንደ ቸገራችሁ ችግራችሁን እንድንቀርፍላችሁ ስጠይቁን የነበራችሁ የክፍለ ከተማችን ነዋሪዎች አላችሁ እኛ ያለንን ነገር ለሁሉም የክፍለ ከተማ ነዋሪ በቂ ባይሆንም ካለን ነገር ላይ ግን እጅግ በጣም ፍትሃዊ በሆነ ግልጽ በሆነ አሰራር ተከትለን ትክክለኛውን ችግር ልንፈታ በምንችል መልኩ ዛሬ ላይ ጠርተናችኋል የአዲስ አመት የክፍለ ከተማችን ስጦታ ነው ቤት ያገኛችሁ ሰዎች ቤት ለንቦሳ እንኳን ደስ የቤት ስጦታ የተበረከተላቸው ልዩ ልዩ የህብረተሰብ ክፍሎች አስተዳደሩ የቤት ችግራቸውን ተረድቶ ስለቀረፈላቸው መደሰታቸውንም ገልጸዋል በቤት ክራይ በጣም እንከራተት ነበረ ቤቶች ብዙን ጊዜ ስከራይ እንትን የሽንት ቤት እንትን በጣም ችግር ነበረ እዛ አሁን ጥሩ እድል አግኝቻለሁ ቲያና ጥር ማርያም በምትባልበት ቦታ ላይ ነው የምኖረው ለ አምስት አመት ያህል በጣም ስንገላታና መከራ ሳይ ይኖር ያለው ማለት ነው ሆኖም ግን እግዚአብሔር ፈቅዶ ወዶና ፈቅዶ በዛሬው እለት በጣም ቤት የቤት ቁልፍ ነው ምናምን ነገር ሲሉ በጣም ደስታ ደስ ብሎኛል በመርሃ ግብሩ አጠቃለያው በክፍለ ከተማው ለ3500 አቅመ ደካሞች ወገኖች የማዕድ ማጋራት ተደርጓል በተያዘ ዜና የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር በቅርቡ በክፍለ ከተማው በጎርፍ አደጋ ለተጎዱ ስምንት ቤተሰቦች ስምንት መቶ ሺህ ብር ድጋፍ መደረጉን የአዲስ አበባ ኮሚኒኬሽን ቢሮ የላክልን ዘገባ ያመለክታል መልካምነት ከራስ ነው የሚጀምረው መልካምነት ማለት አንዱ ለአንዱ መተሳሰብን ነው መልካምነት ማለት በጋራ ተሳስቦ በመልካም ስነ ልቦና አብሮ መኖር ነው ሀገርን ማሳደግና ሀገርን መገንባት የምንችለው መልካምነት አስተሳሰብ ሲኖረን ነውና መልካምነት የውል ጊዜም ባህሪያችን እሴታችንም ስለሆነ ይህንን እሴታችንን በደንብ እንድናጎለብተው ነው ዛሬ ዋናው እዚ የተሰባሰብንበት እንደ ዘገባው ከሆነ በንፋስ ስልክ ላፍቶ ክፍለ ከተማም ለአቅመ ደካማ ወገኖች የማዕድም አጋራት ተከናውኗል የጉለሌ ክፍለ ከተማ አስተዳደር የመልካምነት ቀንን ምክንያት በማድረግ ለ6500 በዝቅተኛ የኑሮ ደረጃ ለሚገኙ ነዋሪዎች በትላንትና ዕለት ማዕዳ ጋርቷል አስተዳደሩ ድጋፉን ያደረገው ከ6 ሚሊዮን ብር በላይ የሚያወጡ የተለያዩ የበዓል ስጦታዎችን በክፍለ ከተማው ከአስሩም ወረዳዎች ለተውጣጡ 6500 ነዋሪዎች የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በተገኙበት ድጋፍ አድርጓል በማዕድ ማጋራቱ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ አዲሱን አመት ስንቀበል አዲስ የኢትዮጵያ የድል ነጸብ ብለን ሰይመን በርካታ ስራዎች መከናው ናቸውንና የኢትዮጵያዊነት መገለጫ የሆነው መረዳዳትና መደጋገፍ የምናሳይበትና በውስጣችን ያለውን መልካምነት በተግባር በመዋል ሁላችንም በአቅማችን ና በመረዳዳት በአሉን ማሳለፍ መቻል አለብን ብለዋል ህዝበ ሙስሊሙ በህልውና ዘመቻው ላይ በግንባር ለሚገኙ የሀገር መከላከያ ሰራዊት ለአማራ ልዩ ኃይል ለሚሊሻ ና ለፋኖ አባላት የአ00ህ ብር ግምት ያለው ስንቅ እየተዘጋጀ መሆኑ ተገለጸ የጎንደር ከተማ እስልምና ምክር ቤት ሊቀመንበር ሀጂ አደም መሐመድ እንደገለጹት ወራሪው የህወት አሸባሪ ቡድን በሀገራችን በተለይም በአማራ ህዝብ ላይ የጥፋት አላማ እየፈጸመ ይገኛል ይህንን የጥፋት ኃይል ለመመከት በከተማ የሚኖሩ የእስልምና እምነት ተከታዮች በስንቅ ዝግጅት በጥሬ ገንዘብ ገንዘብ ድጋፍ በደም ልገሳ ና በግንባር በመዝመት የራሱን አስተዋጽኦ እያበረከተ እንደሚገኝ አክለዋል አሁን በግንባር ላይ የተዋደቀ ለሚገኘው የሀገር መከላከያ ሰራዊት የአማራ ልዩ ኃይል የሚሊሻ እና የፋኖ አባላት የ 00 ብር ግምት ያለው የበሶ የዳቦ ቆሎ የተምርና ስኳር ድጋፍ ለማድረግ ዝግጅት እየተከናወነ መሆኑንም ሀጂ አደም ጠቁመዋል በሀገር ደግሞ ቀልድ የለም አገር አገር ነው ይቺ የፈለገ በእምነት በብሔር ብንከፋፈልም ይቺ ኢትዮጵያ ህይወታችን ናት ማናችንም ቢሆን የሚነካ በመሆኑ እነዚህ ግን የሚያሳዩት ነገር በእውነት የኢትዮጵያዊነት አይደለም ሌላ ስሜት ያላቸው ሰዎች ናቸው እንጂ ኢትዮጵያዊ ናቸው ብሎ መገመት አያስደፍርም ድርጊቱ በጣም ቀፋፊ እና አጸያፊ ነው የኢትዮጵያ ባህሪም አይደለም ይህን በጣም እናወግዛለን አሁንም ሙስሊም ሙስሊማቱም ሆነ ሌሎች ወንድሞቻችን በክርስትናም ሃይማኖት ሆነ በእስልምና እንዲሁም በሌላ ብሔር ብሔረሰብ ያለን ሰዎች እጅና ጓንት ሆነን ይችን ሀገራችን አንድ ማድረግ አለብን አንድ ከሆነ ደግሞ የትም ቦታ ሂደን ሰርተን በልተን ማደር እንችላለን ከተፈረካከስን ግን በአንዲት ሀገር በአንዲት ክልል ብቻ ይቻ ሀገር ልትቆም አችልም አሳልፈን ለባዕድ የምንሰጣት በመሆኑ ይህን አውቀን አንድነታችን አጠንክረን ለሀገር ለወገን ለሰላምና ለደህንነት ልንሰራ ይገባል የሚል አስተያየት ነው ያለ ያመሰግነ በስንቅ ዝግጅቱ ላይ የተሳተፉ እናቶችም ለዘማች ልጆቻችን ስንቅ በማዘጋጀታችን ደስተኛ ነን ብለዋል ችላይኛም እየተሰለፍነ ነው እንግዲህ ካል ሀገር የለም መኖርና መቀመጥ መብላት መጠጣት መስራትም የለም ያው እያየናቸው በሰው ሀገር በቴሌቪዥን ናቸው የተዘረፉ የተመቱ የተገደሉ ስለሆነ እንደኛ ተሰልፈው ሰርቶ አግዞ እንዳይርብብን እንዳይጠናብን በያገሩም በየከተማውም በየውራጃውም አብሮ ተሰልፈው ሰርቶ ልጆቻችን ወንድሞቻችን ቀልብን በሰዓት ወደ ሀገራቸው ድል አድገው ምን ምንመኝ ያው እንጀራ ደረቅ አድርቀን እንደገና ሌላም በቃ ብስኩቶች በእኛ በእጅ የሚሰሩ ብስኩቶች አሉ እነሱ እንሰራለን ደረቅ እንጀራ እንሰራለን ያው በሱ አሁን በሱ ነው የምናዘጋጅ በሱ ካዘጋጀነ በኋላ ደግሞ እናዘጋጃለን ያው ወስደን እናደርሳለን ለሴቶች እህቶቻችን ይንቁ ይነሱ ይደራጁ አንድ ብር እርዳታ ነው ለወታደሮች ለፋኖ ለልዩ ኃይል ለመከላከያ እንዲሁም ደግሞ ለሚኒሻ እንዲሁም ደግሞ በአካባቢያችን በሚገኙ አሉ ሚኒሻ ሁኖ ልጆቻቸውን ጥለው ይሄዱ እነሱንም መርዳት አለብን በገንዘብም በራሽንም መርዳት አለብን ዘገባው የጎንደር ከተማ ኮሚኒኬሽን ጽፈት ቤት ነው በጅማ ዞን ለኑሮ ውድነቱ መባባስ ምክንያት በሆኑ ከአንድ ሺህ በላይ ህገ ወጥ ነጋዴዎች ላይ እርምጃ መወሰዱን የዞኑ ንግድ ጽፈት ቤት አስታውቋል የዞኑ ንግድ ጽፈት ቤት ኃላፊ አቶ ያህያ አባ ጨብሳ በዞኑ በ25425 የንግድ ተቋማት ላይ ቁጥጥርና ክትትል ተደርጓል በዚህም በህገ ወጥ መንገድ ሲንቀሳቀሱ የነበሩ 1427 የንግድ ተቋማት መታሸጋቸውን ነው የገለጹት በተጨማሪም ለ221 ነጋዴዎች ማስጠንቀቂያ መሰጠቱና ሰዎችና 23 የሚሆኑት ደግሞ ለህግ መቅረባቸውን ጠቁመዋል እርምጃ የተወሰደባቸው ነጋዴዎች ምክንያታዊ ያልሆነ ዋጋ የጨመሩ ደረሰኝ የማይቆርጡ የሸቀጦችን ዋጋ ግልጽ የሆነ ቦታ ላይ ያለጠፉና ትክክለኛ መስፈሪያ የማይጠቀሙ መሆናቸውን ገልጸዋል በቀጣይም የኑሮ ውድነትን በመፍጠር በአቋራጭ ለመክበር በሚንቀሳቀሱ ነጋዴዎች ላይ የሚደረገው ቁጥጥርና ክትትል ተጠናክሮ እንደሚቀጥል ሀላፊው መናገራቸውን የዘገበው ፋና ብሮድካስቲንግ ኮርፖሬት ነው በብሔራዊ መረጃና ደህንነት አገልግሎት ስር የሚገኘው ብሔራዊ የመረጃና ደህንነት ዩኒቨርሲቲ ኮሌጅ ከሪፐብሊካን ጋርድ የተመለመሉ በቪይፒ ና በቁልፍ መሰረተ ልማት ጥበቃ የሰለጠኑ መኮንኖችን አስመረቀ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አቶ ተመስገን ጥሩነ በምረቃ መርሃ ግብሩ ላይ ባስተላለፉት መልእክት የሪፐብሊካን ጋርድ አባላት ትልቅ እና እምነት የተጣለባቸው ሲሆኑ የሀገርን ብሔራዊ ደህንነት በማረጋገጥ ረገድም ከፍተኛ ው። ዜና ሲያበረክቱ እንደነበረ ገልጸዋል በተለይ ከሀገራዊ ለውጡ ጋር ተያይዞ ያጋጠሙ ፈተናዎችን በከፍተኛ ወኔና ትግስት በመፍታት ያበረከቱት አስተዋጽኦ አስቸጋሪ ጊዜዎችን ለማለፍ እንዳስቻለ ያስታወሱት አቶ ተመስገን በቀጣይም ተልኳቸውን በብቃትና ጥብቅ በሆነ የስራ ዲሲፕሊን ለመወጣት የሚያስችላቸውን ስልጠና ከዩኒቨርሲቲ ኮሌጁ መቀሰማቸውን አመልክተዋል አቶ ተመስገን የሪፐብሊካን ጋርድ አባላቱ ተጨማሪ አቅም የሚፈጥርላቸውን ስልጠና እንዲያገኙ ላስቻሉት ዩኒቨርሲቲ ኮሌጁ አካላት ምስጋና ይገባቸዋል ብለዋል በምረቃ መርሃ ግብሩ ላይ የተገኙት የሪፐብሊካን ጋርድ ምክትል አዛዥ ብርጋደር ጀነራል አብድሮ ከድር የሪፐብሊካን ጋርድ አባላት በርካታ ሀገራዊ ግዳጆችን እየተወጡ መሆኑንም አመልክተዋል በብሔራዊ የመረጃና ደህንነት ዩኒቨርሲቲ ኮሌጅ የተሰጠው ስልጠና ሀገራችን ከእኛ የምትጠብቀውን ግዳጅ በላቀ ደረጃ ለመፈጸም እገዛ ያደርጋል ያሉት ብርጋደር ጀነራል አብድሮ የብሔራዊ መረጃና ደህንነት አገልግሎትና የዩኒቨርሲቲ ኮሌጁ አመራሮች ስልጠናው ከውስጡ ጀምሮ እስከ ፍጻሜው የተሳካ እንዲሆን ከፍተኛ እገዛ በማድረጋቸው ምስጋናቸውን አቅርበዋል የተወደዳችሁ ተመልካቾቻችን ከአዲስ አበባ ኢሳት ዋናው ስቱዲዮችን የሰዓቱ ዜና በዚያው አበቃ ከሌሎች የኢሳት ዝግጅቶቻችን ጋር አብራችሁ እንድትቆዩ ጋብዛችኋለሁ እመቤት አክሌሉ ነበርኩኝ ጤና